የዛሬ ባለ ታሪካችን ስሜና ማንነቴ ይደበቅልኝ ታሪኬን ግን ሀገር ይስማ ብላናለች። በምዕራብ ጎጃም ዞን የፍኖ ሰላም ከተማ ነዋሪ ነኝ። ድሮ የህይወት ፍርድ ለእውነት የሚያደላ ይመስለኝ ነበረ። በእኔ ህይወት ስመለከተው ግን ነገሩ ሌላ ነው። ባለ ታሪካችን የህይወት ውጣ ውረድ አንዴ ከፍ አንዴ ዝቅ እያደረጋት ህይወት እያማረራት ነገር ግን በምስጋና ኑሮዋን የምትገፋ ሴት ናት። ህይወት ማለት እጅግ በጣም አረም የበዛባት ተክል ማለት ናት። እኔ በጣም ብዙ ውስብስብ ነገሮችን አልፌያለሁ። ብዙ ውጣ ውረድ ገጥሞኛል። ብዙ ማጣት ማግኘት ገጥሞኛል። ግን እግዚአብሔር ይመስገን፣ እግዚአብሔር የማይሳነው ጌታ እስካሁን ድረስ አለሁ። ያው እየሰራሁ ከእጅ ወደ አፍ ኑሮዬን እየኖርኩ መቼም ምን ታደርጋለሁ። ህይወት በጣም ውስብስብ ነገር ይበዛበታል። እንደ ህይወት አስቸጋሪ ነገር የለም። የራሴ የሆነ መኖሪያ ቤት ነበረኝ። በከብት እርባታ፣ በበግ ማድለብ፣ የተለያየ ቦታ እርሻ መሬቶችን እየተከራየሁ እርሻ በማረስ ብዙ ነገሮችን እየሞከርኩኝ ከብት እያደለሁ የወተት ከብት ነበረኝ። የፈረንጅ ላሞች ነበሩኝ፣ በጎች ነበሩኝ። እና እነዚያን በጎች እያደለሁ ገበያ ላይ እየሸጥኩ ለወተት እየሸጥኩ ያም ሁሉ ለራሴ ሳይሆን ከኔ በታች ያሉትን ሰዎችን እህቶች፣ ያገ ወንድሞች፣ ልጆች፣ የቶቶች እየሰበሰብኩ አሳድግ አስተምር ነበር። በሌላ በኩል ደግሞ የፊደል ሀሁን ያስቆጠራት የትዳር አጋር የሞቀ ጎጆ አላት። ትዳሬ በጣም እጅግ የሚያምርና በጣም የምወደው በጣም የሚወደኝ ያሳደገኝ አስተማረኝ ባል ነበረኝ። የባለ ታሪካችን የቀን ከሌት ትጋት ድንገት እንቅፋት ገጠመው። አጋጣሚ ባለቤቴ የሌላ ቦታ ነው የሚኖር፣ እኔ እዚህ ነው የምኖረው። እሰራለሁ፣ ነገሮችን ያለውን ነገር ሁሉ እንትን ስል የሆነ አንድ ዘመዴ መኪና አለው፣ የሆነች አይሮፍ መኪና ነች። ያቺ መኪና ገዝቶ ያ ዘመዴ ተቸግሮ ሰው ቤት ገብቶ ቀንጃ ገብቶ እናት አባት የለውም ተሰቃይቶ ነው ያደገው። እና መኪናች መኪና ገዝቶ እየሰራ ያለ አጋጣሚ መኪናዋ ችግር ትፈጥርበታለች፣ ሰው ይገጭበታል። እና ሰው ተገጭቶበት ችግር ደርሶበት እየመጡ ተቸገሩ፣ ይሄን አደጋ ደረሰብኝ ሲለኝ፣ ምን ሆንክ ሰው ሞተብህ ምንድን ነው የሆንከው ስለው፣ አዎ ሰው ሞተብኝ። በምን መልኩ ስለው፣ መስመር ገቡብኝ። የጠጡ ሰዎች ነበሩ፣ መስመር ገብቶ ሁለቱ ሰዎች ሞቱብኝ። አንደኛው እግሩ ተሰበረብኝ እና ተሳፋሪው ነው ለትራፊኮች አስረድቶ ያወጣኝ። እነዚያን ሰዎች እዚያው ተሳፋሪውና ያለው የህግ አካል ተሰባስበን የሰዎችን የነፍስ ዕዳ እንድከፍል የሞተውን የቆሰለውን ሰውዬን አሳክሜ እንዳድን ነው ያደረጉብኝ። እና ከዛ በኋላ መኪናውን እዚያው እንዳቆም ገንዘብ ላምጣ ብዬ ወደዚህ ወደ ፍኖተ ሰላም ከተማ መጣሁ። መጥቼ አንዳንድ ሰዎችን ሳማከራቸው ፍኖተ ሰላም ከተማ ላይ ዋስ ካለህ አራጣ ብድር አለ፣ አንተ አትታሰርም፣ ችግር የለውም ተበድርና ዘመድ ካለ እዚህ ዋስ የሚሆንህ ተበድርህ ብሩን ክፈል ሲሉኝ፣ ኧረ ዋስማ ነበረችኝ አንድ እህት አለችኝ ስላቸው፣ እንዴ እሷማ በጣም ጎበዝ ናት፣ እሷማ በጣም ሰራተኛ ናት፣ አይደለም ለአንተ ለሌላ ሰውም ትተርፋለች አላት፣ ዋስ ትሆናለች፣ እሷን ካመጣህ እንሰጣለን። እና ምን ተሻለ የሆነ ለባክሽኔ ብርቄ ለባክሽኔ ባክ ተነስ በቃሽ ማለት መፈልግ ነው ኮሎኒ ማለት እስቲ ታውሽ። መጀመሪያ ብር ነው ጠየቀኝ። ብር የለኝም ስለው እንዲህ አይነት የብድር እንትን የተዘጋጃለ እዚህ ከተማ ላይ ተሰዎች ተበድርና ሰጨኝ ሲለኝ፣ እኔ ከሰው መበድር መጠየቅ እኔ በጣም ያሸማቀቀኛል። እኔ ቢኖረኝ እኔ ሰጥ ነበረ፣ ግን እኒሁን ብር የለኝም። በወቅቱ እርሻ እያረስኩ ነበር ሸለቆ አካባቢ። እኒሁን ብር የለኝም፣ እርሻ እያረስኩ ነው፣ ወጪ አውጥቻለሁ ብዙ ስለው፣ ፕላንና ካርታሽና ሲሽልኝና ብር ተበድረ ስጭኝ ሲለኝ፣ ኦኬ እሱ ከሆነስ ችግር የለውም አንተ አትታሰር እንጂ ብዬ ያለምንም ማቅማማት ፕላንና ካርታ ነው ወስጄ ከግለሰቦች ብር ተበደርኩለት። ዝምድና ተብሎ ሊጠራ በማይችል በአብሮ አደግነት ለምትተዋወቀው ሰው የልጅነት ላቧን ጠብ አድርጋ የሰራችውን ቤት አስይዛ ገንዘብ ተበደረች። በግድ ልጁ የአክስቴ አጎት ልጅ አለ፣ ራቅ ያለ ዝምድና ያለን አብሮ አደጌ ነው፣ ተቸግሮ እንዳደገ አውቃለሁ። እና የሆነ ጊዜ እኔ የሆነ ልጁ እንደ ውለታ መቆጥሮ የሆነ ውለታ ይውልልኛል እና ያቸው ውለታ ነው። በእርግጥ ያቸው ውለታ ነው የመናገር አልፈልግም። 100,000 ብር ነው የተበደርኩለት፣ ለሁለቱ የነፍስ ዕዳ የሚከፍለው ነው። ያን ብር ተበድሬ ወስጄ ሰጠሁትኝ፣ ፕላንና ካርታ አስይዤ። ልጁ በእርግጥ ያኔ አልታሰረም፣ ከሰዎች ጋር ታርቆ የነፍስ ዕዳውን ከፍሎ ሰውየውን አሳክሞ አዳነ።
ጆን ስሞ ወደ ዳይ ከተታተሰው በየወሩ መክፈል ያለበትን እዳ መክፈል አቆመ። ከዛ በኋላ አለካነኒ ልጁ ብር በየወሩ መክፈል አልቻለም። አራጣውም መልስ አይችል እኔ አራጣው ለተወሰነ ጊዜ ከፈልሁ እየሰራሁ ምርቴንም እየሸጥኩኝ ያለኝን ነገርም እየሸጥኩ ስከፍል አራት ወር አካባቢ እንደከፈልሁ ልጁ አረ ለምንድነው ብሩ ማትልክልኝ? እኔ እኮ በጣም መክፈል አልቻልሁም ተቸገርሁኝ ስለው ቆይ ችግር አለብኝ አሁን ንቁን ሮቢ ነው ቁብ ይደረሰኝ ቁብ ይደረሰኝ ስለ ይሁድ ሁሉ ጊዜ ቁብ ይደረሰኝ ብሎ ይልከልኛል ብዬ አስጠብቅ ልጁ ብሩን መክፈል አልቻለም። እኔም ወጣ ሆርር ወጣ ሆርር ያለኝ እጄ ላይ ያለውን ከከፈልሁ በኋላ በየወሩ መከፍለውን ብር ሳቆም ያራጣውን ያበደረን ሰውዬ ክስ መሰረተብኝ። ክስ ሲመሰረተብኝ ታገሰኝ ልጁ ፈልጌ እየሰራ ነው ገንዘቡን መልስልሃለሁ ጠብቀኝ የተወሰነ ጊዜ ስጠኝ ቢዝለሽ እስከዛ ድረስ አንቺ እስከምታመቻችን እናንቺ አዲስ ሁሉን ያስ ልጁን ፈልጌና ገንዘቡን አምጪ አንቺና እኔ ውል መያዝልብኝ ብሎ የራሳችን ስምነት ውል ያዝነ ውል ካያዝን በኋላ የነበረብኝ ብር 100 ሺህ ብር ነው ያስፈረመኝ ሰውዬው ግን ወደ 120 ሺህ ብር አካባቢ ነው። ለምንድን ነው 220 ሺህ ብር ያስፈረመው ከስለው እኔ ለአንቺ ተከራክረን እስከምን አንቺ ምድር እስከምታመጪ አንድ አመት ይፈጃል ይሄ ጋራንት ነው ይሄ 100 ሺህ ብር ዋስ ወንደ ዋስ ነው እንጂ ብሩ ስታመጪ ዋናውን ብር ነው ያለብሽ ነው የምትከፍያለሽ። ሰውዬው ካስፈረመ በአራተኛ ቀኑ ይመስለኛል የክስ ቻርጃ መጥቶ ሰጠኝ። ለምንድን ነው እንዲያደረከ ይስለው እኔ ለአንቺ እስከምንከራከር ቢያንስ አንድ አመት ይፈጅብናልና አንቺ ግዜ ሰፊ ግዜ ልስጥሽ እስከ ጥር 30 ድረስ ይሄን ነገር አስተካክለሽ አምጪ ከዛ በኋላ ሁለታውን ብሩስ ታመጪሽ በሂሳብ መሰረት ባለብሽ ተከፍሎ ትርፍሽ መለሳላለኝ። ተናድርሁ አሰብሁ ተጨናነቅሁ ስጠብቅ ሰውየው ከፈሰነብኝ በተፈጠነ ክስ ነው የከሰሰኝ ተወሰነብኝ ያለኝን ያለው ብር ያ 220 ሺህ ብር ብሎ ያስፈረመኝ ብር የጠበቃ የዳኝነት የምን ተብሎ 270 ሺህ ብር አካባቢ ተወሰነብኝ ከታሳስ እስከ ግንቦት ተወሰነ። ከተወሰነብኝ በኋላ ጊዜ ይሰጠኝ የሆነ ጊዜ ቀርቤ ጊዜ ይሰጠኝ እኔ አው ብሩ አለብኝ ግን ሰርቼ ያለኝን ነገር በራህራይ ምርሻለኝ ሰርቼ ልክፈል ቤቴም አይሸጥብኝ መንገር ላይ አልወደቅ ሌላ ንብረት አለኝ ያን ንብረት አሽጬ ልምጣስል የምጠይቅበት በተፋጠነ ከስ ስለተከሰሽ የምጠይቅበት ጊዜ ስላለፈ የመከራከራችን ካልከፈልሽ ቤቱ በጫራታ ይሸጣል ተባለ። ቤቱ ጫራታ ወጣበት 2006 ሐምሌ 10 ቀን ይመስለኛል የከሰሰኝ ሰውዬ አጋጣሚ እኔ እንደከሰሰ ሳይስፈጽም በህይወት አረፈ። አበዳሪዋ ለዋስትና ብሎ ከተበደረችው ገንዘብ ከእጥፍ በላይ አስፈርሟት ጉዳዩ በህግ ሂደት ላይ ያለ ከዚህ ዓለም በሞት ሲለይ ልጅ ያባቱን ጉዳይ ተተክቶ ማስፈጸም ጀመረ። ካረፈ በኋላ ልጁ ተከታትሎ ጉዳዩን አፈጻጸሙ ነው አጣ ልጁን ባከነ አባትህ በስተት ነው በራሳ ምን እናሳቸው ተነጋግረን ነው እንደ ጋራንት ነው 100 ሺህ ብር ያስፈረሙኝ ያለብኝ 120 ሺህ ብር ነው እስከወለዱ የሚሆንና ተከክለኛ ገንዘቡን ወሰድልኝ ሁለት ያልሆነው ገንዘቡን አትወሰድ ብዬ ጠየቀው በወቅቱ አባቴን በጠየቅሽ ነበር አሁን ይስራሹ እኔ የነብረት ምን ይሁን ማቃው ነገር የለም በፊርማሽ መሰረት ተከፈያለሽ አለኝ። ልጅ ጋር ወጣ ወረ ተጨቃጨቅን በሽማግሌ ጠየቅኩት ሽማግሌም ሌላ ሰው የሆነ ሰው አይደለም የሱ የሆነ ሰው ይሄን ሚስጥር አራጣ መሆኑን ሚስጥር ነው በሽማግሌ በይፋ ወጣም ተብሎ የዛው ሲው ራሱ የሆነዎችን ሰዎች ይጂ ጠየቅኩት ለምኑት አይቻልም አለ እንድከፍል ቤቱን እንድሸጥ ሐምሌ ላይ ተወሰነብኝ። ይህ ሁሉ ሲሆን ባለቤቷ ስለ ጉዳዩ የሚያውቀው ነገር ባለመኖሩ ቢሰማ ምን ይለኛል የሚለው ሐሳብ ሌላ ፈተና ነበር። አላወቀም ይሄ ሁሉ ነገር ሳረጋ አላወቀም እኔ ደብቄ ነው ይሄ ሁሉ ነገር ሳረጋ ነበርና ይሄ ነገር እንትሪ ልብ ሲል ነው ራሱ በቃ ውስጤ ሲጨናነቅ የባህሪ ለውጥ አመጣው ተነጫነጭ ምን ስል እኔና እሱ በቃ ቲካራ ምንድነው የሆንሽ ስለ መናገር አልፈልግም ለምንድነው ማትነግሪኝ ምንድነው ችግርሽ ምንድነው የተለየ ነገር ይሆነ እኔ መጠርጠር አልፈልግም ነገር ለጠርጠር ሌላ ሰው ጋር የሆነ ነገር ነው ሸሽልኝ አንዳንድ ይስቃለሁ ተሳስተሃልኔ ክብሬና ሴትነቴ ላንተ ብቻ ነው ሰጥቼ ማቀው እኔ ህይወቴን ቢሰዋ ይሻለኛል እንኳን ያው እንደዚህ እንድስነጫነጭ ምን ስል በቃ መገባት አልቻልንም። እንደፈለገኝ ማልቀስም ፈልጋለሁ እንደፈለገ መናገርም ፈልጋለሁ እሱ ያለ ስለምሽማቀቅ እንድም ቅድሚያ ነው እኔ ሁሉ ነገር ከምድርስብኝ ትዳሬ ጋር ነው መጀመሪያ የተፈጠረው።
ከተፋታን ከተለያየን በኋላ ይስማ ተናደደ አበደ አዘነ ይሄ ሁሉ ለኔ ግልጽ ብታረገው ኑሮ ምንነሳ ብንማከር ኑሮ ይሄ ሁሉ ነገር አይሆንም ነበር በልጅነት አምሮ አይሰራችሁም ይሰራነው ቤት በገንዘብዋ ነው እሷ እንዳትንገላታ እሷ እንዳትጎዳ ብዬ ነው እንጂ መቻ ነው ቤቴን አባቴ አብደርሽ 200 ሺህ ብር ነው ማከፍ 200 ሺህ ነው አሁን 200 ሺህ ብር አይደለም ሁሉ ልጅ ጋር መልከት ቻለሽ 200 ሺህ ብር በእጅሽ ፈርመሽ ወጥሽ 200 ሺህ ብር አይደለም ይሄው ቃሌ ነው እናቴ የሱ ሰጥቻለሁ 10 ሺህ ብር ብቻ እንዳለ በፍጹም ዝም በይ 200 ሺህ ብር ተበድረሻል የከፈልሽው ገንዘብ የለም እባክህ ተወኝ ቤቷን ላለመሸጥ የቻለችውን ሁሉ አደረገች ሌላ 100 ሺህ ብር ተበድሬ ለልጁ 220 ሺህ ብር ከፍዬ የመጀመሪያውን ጫራታ አስቆምኩት ልጁን ብፈልግ አጣሁት ማግኘት አልቻልኩም ስልኩን አጠፋፋብኝ አንዱን እዳ ለመወጣት ሌላ እዳ ያደረበችው ባለታሪካችን ባበዳሪዎች ከመደርስባት እንግልት በላይ ጾታዊ ትንኮሳም ሌላው ፈተና እንደነበር ታስታውሳለች። በሴትነት ባህሪ ነው ትንኮሳ ያደረሰብኝ። ያ የሴትነት ባህሪን ትንኮሳ ሲያደርስብኝ ምንም አልተሳካልኝም። እኔ ላንተ እንወዳትን ክብሬን ሴትነቴን ከመሰጥ አይደለም ብር በቢሊየን ቆጥረን መሰረት ይችላል። ብዬ ነው ትንኮሳን ያደረሰብኝ። ያንን ከዚህ ፊት ተናግሬ ያለሁ በብዙ ጊዜ ተናግሬ ያለሁ በሚዲያም ላይ ተናግሬ ያለሁ እንደስል እኔ እንትይለኛል ውስጤን ይጎዳኛል ደግሜ ማንሳት በጣም ነገሮች ማስተዋወስ በጣም ያስጠላኛል። እኔ ምንም ያደረ ምንም አሳቡና ጉዳውን እሱ ቢያቀርበው እኔ እግዚአብሔር ይመስገን በተፈጥሮ የሴት ልጅ እንጂ ውስጤ እግዚአብሔር ይመስገን የወንድ ሆርሞን ነው ያለብኝ የወንድነት ባህሪ ነው ያለብኝ። ወጣ ወጣ ያልኩ ነው ይብጣልኝ ነገሮቹ ሁሉ በቃ ተበላሽሽብኝ ለሰውም አልተናገርኩ ለጎረቤትም አለማማከር በጣም አስጨናቀኝ። አራጣ ቤት ያሸጣል ያሰድዳል ዘርም ያጠፋል አቃለሁና እንዴ ምን ሆኜ ነው ይሄ ሁሉ ነገር ሲፈጠርብኝ ብዬ ለማንም ሳልናገር አንገቴን ድፍታርኝ እያለቀስኩ ልጁንም ፈልጌ ማግኘት አልቻልሁም። ሌላ ምን ሆነ መሰለህ እኔ ደሞ ሚቻል ይመስለኝ የነበረ በፍርድ ቤት ህግ ያክስቴ ልጅ የሆነ ብር እንዳበደረኝ ያበደረኝ ብር ነበር ከሰሰኝና መጀመሪያ ቢያንተ ከስ ካለብኝ ላይሸጥ ይችላል ቤቴ ብዬ እንዲከስ የተደረገና ሱቅ ጠበቃም ብሎ ተወሰነና እኔ ደግሞ በዚያ 30 ምናምን ብር ቤቴ የሚቀር መሰለኝና ለካም ቤቴ አይቀርም በዚያ ልጅ መሰረት ያጫራታ ወጣ። ሌላ ያ 100 ሺህ ብር የተበደርኩ ሰው ይድጋሚ አይ አንቺ ቀርመሽ ሌላ ከስ ከመቻቸሽ እኔም ከሳለሁ አለ ከሰሰኝ። ያ 100 ሺህ ብር ያበደረኝ ቤቱን ሳስቀር ጠበቃ ቀጠረ ተወሰነለት 175 ሺህ ብር እንድከፍል ተወሰነ። በቃ ነገሩ ሁሉ ብልሽልሽልሽ ታለብኝ ምንም ማምለጥም አልቻልኩ ውስጤን በጣም ተጎዳ ተወሰነብኝ ጫራታ ወጣሁ ድጋይ ጥር ላይ ምንም አማራጭም ስለሌለኝ ቤቱን ሽጬ ዳያን ከፍዬ እኔ በክራይ ቤት የውስካውን ድረስ ባለለለ የመስራት ሞራሌ ተነካ ውስጤ በጣም ተጎዳ። በዚያ ላይ ሰው የተለያየ ነገር ይላል እንዴት እንዲሁ ነው እንዴት እንዲያርጋችሁ ጎበዝ ነበረች እንዴት ይተተሸተ በምኑ ነገር ነው የገባች ምን አርጋት ነው ይላል ሰው ምስጠቀ ምንድን ነው ያረጉሽ ምንድን ነው እንሰለኝ ነው ያላቀው ምን እንደረብኛ ያላቀም ግን ያው ሽጭ እዲያን ከፍዬ አሁን ይወጣ ህይወት ወጣ ወረዳላት ይወጣው ይወርድ ኖራለሁ። አራጣ በዳሪዎች ህጋዊ ሽፋን ተጠቅመው ዛሬም ድረስ የሰውን ህይወት ያመሰቃቀሉ እንደሆነ ባለታሪካችን ምስክር ናት። የብድር ሰነድ አላችሁ አንቀጽ የመንግስት ተከከለኛ ህጋዊ የሆነ አንቀጽ ቁጥር አለው እንደውም የሚገርመው አንቀጽዋን ሱቅ ላይ ያለች ሁሉ ትገዛለች ማተሚያ ቤት ላይና ብዙ አንቀጽ ነው ያለው ያን አንቀጽ ጠቅሶ ምንም አያዘና ህጋዊ የሆነ ሰነድ ህጋዊ የሆነ አንቀጽ በዚህ አንቀጽ በዚህ አንቀጽ አንቀጽ ብሎ ፎርም አለው በዚያ መሰረት ያችን ፎርም ነው አዘጋጅቶ በዚያ ፎርም ነው የሚያስፈርመው የብድሩ ይላል አንቀጽ ቁጥር አለው በዚያ መሰረት ከፈላልና ለምሳሌ እኔ አሁን ዛሬ 50 ሺህ ብር ብቀበል መቼ ትመልሻለሽ 6 ወር ነው መልሰው ካልኩ የ50 ሺህ ብር 55 ሺህ ብር 30 ሺህ ብር 80 ሺህ ብር ዛሬ እንደወሰድኩ ተደርጎ ነው የሚፈረም የ6 ወር ወለዱን ዛሬ እንደምወስደው እንደሰጡ ይጨምራው 80 ሺህ ብር እንደሰጡ ተደርጎ የቅድሚያው ብር ጨምሮ ተስቦ 80 ሺህ ብር ተበድሬያለሁ ለጥር 30 ወይም ለየካቲት 30 ለመልስ 80 ሺህ ብር ተበድሬያለሁ ተብሎ ነው የሚፈረም አለው ፎርም አለው ቅጽ አለው ያ ቅጽ አሁንም አለ ህጋዊ የሆነ ቅጽ ነው በግጥ ለዳኞች ሲቀርብ ቅጹ ያስኬዳል ውስጥ ሚስጥሩን ስለሚያቆጥ ነው ዳኞች የሚፈርሙበት።
መንግስት አራጣ በዳሪዎች ላይ እርምጃ ሲወስድም ባለ ታሪካችን ህይወቷን ላደጋ ጋልጣ ምስክርነቷን ሰጥታለች። 2008 አራጣ በዳሪዎች አራጣ ከፍተኛ ወንጀል ነው። መንግስት የከለከለው ነው። ግለሰቦች ቤት እየሸጡ እየዘረፉ የሰው እንደም እየጠጡ ሰዎችን ጎዳና ላይ ይጣሉ ነው ተብሎ በተለያየ ቦታ በአዲስ አበባ ምድር ማርቆስ በኮሶቨር በተለያየ ቦታ ቀስቀሳ ተደረገና አራጣ በዳሪዎች እንዲከሰሱ እኛ ምስክርነት እንድንሰጥ ተፈልገን በነበረው አካል በፖሊስ በዛን ሰዓት እንደም ምስክርነት የማይሰጡ ሰዎች ፖሊስ ያስር ነበርና እኔ ምን ታየውና ነገር እናገራለሁ ግለሰቦች ያደረጉት ነገር መናገር አልፈልግም በዚህ ላይ ድረሰብኝን ግፍና ወደልግ ከመናገር በኋላ አለን ብዬ ሰዎች በህግ ያው ይታወቃሉ በዚህ ከተማ አራጣ በዳሪ እንደሆኑ ብዙ ነገር ይታወቃል። ፖሊስ በተለያየ ጊዜ መረጃ አለው ብዙ ጊዜ መረጃ ሰብስቧል። ፖሊስ ጣቢያ ተጠርቼ ሄጄ አንቺ ፍደብቂ ከከሌ አራጣ በዳሪ እንደነበሩ እናቃለን ስለዚህ ከነሱ ተበድረሽ በተለያየ ጊዜ ቤትሽን ጫራት አውጣውበት ካንዴ ሁለቴ ማስቀረጥሽን እናቃለን መረጃ አለን ሁኔታውን ነገር አስረጅናልኝ። ያው እኔ ከከሌ ተበድሬ ይሄን ያክል ካፍያለሁ እና ቤቴ በዚህ መልኩ ተሽጦብኛል በዚህን ቀን ተበድሬያለሁ ወለድ ይሄን ያክል ካፍያለሁ ይሄ በዝርዝር ያኔ የነበረው ነገር በዝርዝር ለፖሊስ ቃልን ሰጠሁ። ነገርኩሽ አልገባሻል። በጣም ያሳዝናል። እንዲህ አይነት ይወርድክ ሰሞን እንትና አላውቅም ነበር። የተለያየ ስሞታ ይላክብኝ ነበር። እንገላታለን የሆነ ነገር እናደርጋታለን። ልብ ያለው ወንድ እውነታን የተናገርሁ ነው ውሸት አልተናገርሁ። ያልበላኝን ገንዘብ በላይ ብዬ አልወነጀልኩት። ያልተበደርኩትን አልተበደርኩም አላልኩም። ተበድሬ በአግባቡ ከፍያለሁ። ልክፈልም እያልኩ ነው። እስኪ እውነት የእናንተን ገንዘብ በልቼ ከሆነ እርምጃውን ልብ ያለው ጎበዝ እስኪ ይሞክር። ድርጊቱን ይፈጽም ለኔ መድኃኒዓለም አለኝ ለነሱ ገንዘባቸው ለኔ ነው መድኃኒዓለም አለኝ ብዬ እግዚአብሔር ይመስገን ምንም አላደረጉኝ። ወደውኑ መንግስት ወደ ቁጥጥር ስራ አላቸው። ከዛ በኋላ ምንም ባይጎዱ ምንም ቤታቸው ባይጎል ሞራላቸው እንደኔ ትንሽ ዝቅ አለ። የተወሰነ ጊዜ ታሰሩና ተፈቱ። ግን መንግስት ገንዘባችንን በወቅቱ ሊያስመልስም አልቻለም። የራሱን እርምጃ የራሱን በህግ ይጠይቀው የህግ የበላይነትን የራሱን አረጋገጠ እንጂ ለኛ ምንም ያደረገው ነገር የለም። ለኔ መንግስት ምንም አላደረገልኝም። አጉል ከሰዎች ጋር እውነታም ቢሆን ከሰዎች ጋር አነካከኝ እንጂ መንግስት በዚያን ሰዓት የነበረው መንግስት ለኔ ምንም ያደረገው ነገር የለም። ባለታሪካችን ለዚህ ሁሉ ችግር የዳረጋት ዘመዷን መጨረሻ ደግሞ እንዲት ነግረናለች። ጥር 10 ይመስለኛል ጥር 11 ቀን የተዘለኛል የጥምቀት ዋዜማ ቀን በዚህ አካባቢ ነው ቤቱ ተሸጠና በጫራታ ወጡ። አፈላልጌ ለሰው ሙላኩበት ቤት ልሸጥ ነው ጫራታ ወጡብኛል። እባክህ እንደ በተወልዶ አምላክ እንደ ባገር ልጅ አምላክ እንደ ባክ እድገትን አስተውስ ብዬ የተለያየ ስልክ አፈላልጌ አዲስ አበባ ምጅ ሞክሬ ነበር። አፈላልጌ ስደውል ስልኩን አላነሳልኝ ያለ ማግኔት ሳልችል ቤቱ ከተሸጠ በተዘለኛል የጥር ሚካኤል ቀን ነው ሲደውልልኝ ምን ፈለክ? እኔ ከዚህ በኋላ ሙቻለሁ። እኔ እናንተ ምን እንገናኝ በሰማይ ደጅ ነው እንጂ በመድር አንገናኝም። ምን አለህና ስልኬን 3 ወር 4 ወር ሙሉ አጥፍተህብኝ ዛሬ እንደ ስልክ ሰራ ምን ፈልገ ነው ነው ያልኩትኝ። አይደለም ተረጂኝ ቆይ እስኪ ምንድነው የሆነው ቤቱ ምንድነው የሆነው ስለዚህ ቤቱማ ተሸጠ አልኩት። ከዛ በኋላ ተሸጠ ካልኩት በኋላ ምን አልሽ ስለኝ ቤቱማ ተሸጠ እኔ ጎዳና ላይ ወድቄያለሁ አንተ አው መኪናህን እየሰራ ኖረ ሆምራ የተወልዶ አምላክ ያስቀርብህ ብዬ እንባይ መጣና ሳለቀስ የሆነ ድምጽ የሆነ ሰው የሰው ድምጽ ተሰማኝና ያን ጊዜ ነው ያሉኝና እየነዳ የሆነ ግንብ ጋር መኪና የትናለ ተመትና ወደቀ። ከዛ ከወደቀ በኋላ ጭንቅላቱ ላይ ደም ፈሷል መሰል በውስጥ። ከዛ በኋላ ለተወሰነ ጊዜ ራሱን ማላወቀም ስልኩም አልሰራውና የሆነ ጊዜ ከአንድ ወር በኋላ ሚስቱ ደውላ አንቺ ጅራታም ባሌን በላሽው አለች። ምን አልሽኝ ስላት ባሌን በላሽው ስትል ምንድነው የሆነው ብዬ ከዛ ሌላ ስልክ አፈላልጌ ስደውላ የሱማ እንዲ ሆኖ ደንግጦ ቤቱ ተሸጠ ስትይው ደንግጦ ወደቀ። መኪና እየነዳ ወደቀና ጭንቅላቱ ላይ ደም ፈሶ አሁን ሕክምና ላይ ያላሉኝ እየደወልኩ እስቲ በቅርብ ርቀት ያው ስከታተል ነበር። ከዛ በኋላ የሆነ ጊዜ ትንሽ ተሽሎታል። በቃ ልትረፍ እንጂ እኔ የትም ቦታ ብዬ ሰርቼ እዳዋን መልሳለሁ እኔ ጎዳና ላይ ጣልኋት እህቴን እኔንም የገደልኋት እያለ በጣም ይናደዳል። እና ይህን ነገር እንዳያስታውስኛ ብደውይለት አጋጣሚ ስልኩን አስታውሶ ቢደውልልሽ ቀና ነገር አናገሽ ነው እኔ ችግር የለውም መጥቼም ልየው በቃ አንዴ ተሽቷል ቤት ነው ነገ ከነገ በኋላ እሱ ደህና ከሆነ እግዚአብሔር ይመስገን እሰራለሁ እገዛለሁ አረጋጉት ስላቸው ብዙ ጊዜም ስልኩን ማግኘት አልቻልኩም። ሰው በሰው ነው የምጠይቀው የነበረ። ከዛ አፈላልጌ የሆነ ጸበል ቦታ ጻድቃን ያካይብ ነው አሉኝ አዲስ አበባ ሂጄ ሰው በሰው አፈላልጌ አገኘሁትኝና
በቃ አፉ ብዙ ማይናገር ማለቀሰ እኔ ማለቀስኩ ተላቀስን ይጽፋል አንቺ ማተሞች እንኳንስ ካሁን ቆየሽ እኔ ማልሙት እንጂ ችግር የለውም ወደ ነበርኩበት ወደ ጤነቴ ከተመለስኩ ዳሽን ሰርቼ መለስ ቤት የተሻለ ቤት የተሻለ ቤት ገዛልሻለሁ አለኝ እኔ ማልቀሽ አይቼው አንተን ትረፍልኝ እንጂ ችግር የለውም ቤት ነው ምንም አይደለም አንተ ያንተ ህይወት ብቻ ነው እኔ እንዲኖር መፈልግ ብዬ ቅርታ ታይተ ብዬው አተላቅሰን ተለያየው ከዛ በኋላ አሁን አንድ አመት ተኩል ይሆናል መሰለኝ ሞተ አዳምጪኝ እኔን እያልኩሽ እኮ ወይ ገንዘቡን ትከፍያለሽ ወይ ቤቱ ይሸጣል ቤቱ አይሸጥም ይሄ ቤት ከሌለ እኔ መኖሪያ የለኝም ማለት ነው ለስለሱ ይመረከታይ ጉዳይ ገንዘቤን ማጣው ልጁን ማጣው ገንዘብ ተሰርቶ ይገኛል ህይወት ግን አትገኝምና እኔ የኔ መሰቀያ ደንቀኝም ልጁ በጣም ያሳዝነኛል ተሰቀይቶ ነው ያደገው መከራ ነው የተሆነ አድጎዝ የደረሰ ነበርና በእኔም ምክንያት በሱ ምክንያት እኔም ተጎዳሁ እሱም ህይወት ማጣ እዚህ ደረጃ ደርሷል አላጣ ህይወትም ያሳጣል ንብረትም ያሳጣል የራስን ኑሮ ለማቅናት ሲሉ መውደቅ መነሳት ይኖር ይሆናል የሌሎች ህይወት አጣብቂኝ ውስጥ ሲገባ ለማየት እዳ ውስጥ የገባቸው ባለታሪካችን አሁንም አቤ ትላለች እንደውም አሁን በቅርብ አንድ ነገር ያየሁት ነገር አለም ግዜር ምገርም ነገር እኔ ሰው ነኝና በሰውነቴ ብዙ ነገር አስባለሁ አቅም ቢኖረኝ እንደ ብዙ ነገር ባረኩ ጣላቶችን እና ደግሞ እግዚአብሔር አምላክ ይቅርበልኝ እንደው ማሰብ ማድረግ ነውና አንተ ይቅርበልኝ ያው ለመድኃኒዓለም ሁሌ ነግረዋለሁ መድኃኒዓለም ነው አንዱ ልብና ኩላይት የሚመረምረው ጌታ እያንዳንዳችን እንደ ስራችን እንደ ኃጢአታችን ነው የሚሰጠን እሱ ሁሌ በጸሎት ለምናለሁ እግዚአብሔር ይመስገን ለእግዚአብሔር ነው እንጂ ለማና ቤት ይባላል